ድሬቲዩ ሚዲያ በታህሳስ 5/2011 ዓመተ ምህረት በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በወርቅ ፍቅር የሰከረው ቪየትናማዊ በየዕለቱ 13 ኪሎ ለብሶ ተሸክሞ እየዞረ ነው። በቪየትናምና በሩቅ ምስራቅ የሰሞኑ መነጋገሪያ የሆነው ቪየትናማዊው በወርቅ ፍቅር ቀልቡ ስቶ ይገኛል። የ36 ዓመቱ ትራንክ ንኮክ ፑሁክ የወርቅ ፍቅሩ 13 ኪሎ ግራም ወርቅ በአንገቱ በእጆቹና በአጠቃላይ ሰውነቱ ተሸክሞ እንዲዞር አስገድዶታል። ባለፈው ሳምንት በቪየትናም መነጋገሪያ የሆነው ፑሁክ ቪዲዮዎቹ በዩቲዩብና በማህበራዊ ድረገጾች ከተበተነ በኋላ ትኩረትን ስቦ ይገኛል። በየዕለት ተዕለት እንቅስቃሴዎቹ ይህንን የሚያደርገው ፑሁክ በአምስት የግል ጠባቂዎቹ ታጅቦ ለመንቀሳቀስ ተገዷል። ምክንያቱም ከዕለት ወደ ዕለት እያገኘ ያለው ትኩረት የአድናቂዎቹን ብቻ ሳይሆን የዘራፊዎቹን ትኩረት ጭምር እየሳበ ስለሆነ ጭምር ነው። በታይላንድ፣ በቻይናና በአገሩ ቪየትናም መነጋገሪያ የሆነው ፑሁክ ብዙዎቹ ትክክለኛ ወርቅ መሆኑን ተጠራጥረዋል። ሌሎቹ ደግሞ 13 ኪሎ ግራም ወርቅ ሆነም አልሆነም ተሸክሞ መንቀሳቀሱ በራሱ አስገርሟቸዋል። ከልጅነቱ ጀምሮ ለወርቅ የተለየ ቦታ እንዳለው ተናግሮ ተሸክሞ የሚዞረውም ወርቅ መጀመሪያ አካባቢ አስቸግሮት እንደነበረና አሁን ግን እንደለመደው እንደውም እንደሚኮራ ተናግሯል። ፑሁክ ለቪየትናማውያን ጋዜጠኞች እንደተናገረው 5 ኪሎ ግራም የሚመዝን የሜዳሊያ ሰንሰለት፣ 500 ግራም ቀለበት እንዲሁም ከ6 ኪሎ በላይ የሆኑ የእጅ አምባሮችን ሲጠቀም ዋጋቸውም 13 ቢሊዮን የቪየትናም ዶንግ ወይም 550 ሺህ ዶላር ይገመታል። ከአምስት ዓመት በፊት የመጀመሪያ የወርቅ ሜዳሊያውን በትዕዛዝ ሲያሰራ አማካሪው ብዙ ወርቅ ማለት ብዙ እድል ነው ስላለው የእጅ አምባርና ቀለበት ጨምሯል። እንደተባለውም በርካታ በረከቶችን ይዞለት መጥቷል። ትዳር የያዘው ከወርቁ በኋላ ነው። የሚሰራው የነዳጅ ስራና ፑሁክ ኤክስኦ በመባል የሚታወቀው ናይት ክለቡ የተስተካከሉለት ከወርቁ ጋር ነው። ጭራሹን በዚህ ሳምንት በዩቲዩብ እና በማህበራዊ ድረገጾች ብዙ ተመልካች በማግኘቱ ተጨማሪ ገንዘብ እየሰራለት ይገኛል። አንዳንዴ አንድን ነገር አብዝቶ መውደድ ብሎም ለዚያ መሰጠት ዋጋ ቢያስከፍልም የተሻሉ በረከቶችን ይዞ ይመጣል ይለናል ቪየትናማዊ ወጣት ትራን ንጎን ፑሁክ። የዘገባው ምንጭ ኦዲስ ሴንትራል ነው።